ሰላም ጤና ይስጥልኝ ውድ የኢትዮ ለርኒንግ ዩቲዩብ ቻናል ተከታታዮች፣ ዛሬም እንግዲህ ሌሰን 3 ናሽናሊዝምን እንቀጥላለን። ከዚህ በፊት ሌሰን 1 ሌሰን 2 ማቅረባችን ይታወቃል በፊቱ ቪዲዮ ማለት ነው። እንግዲህ ዛሬ ደግሞ ናሽናሊዝምን እንቀጥላለን። መጽሐፉን ኮፒ ነው የምናየው። እንግዲህ ዛሬ የምንወያየው ስለ ናሽናሊዝም ነው። ዋት ኢዝ ናሽናሊዝም የሚለውን የምንመለከት ይሆናል ማለት ነው። By the end of this lesson, you will be able to list down major factors for the growth of nationalism. What are the major factors for the growth of nationalism? የሚለውን እናያለን። Discuss the silent features of nationalism in 19th century. በ19ኛ ክፍለ ዘመን የነበረውን የናሽናሊዝም ካራክተሪስቲክስ ወይም ፊቸር የምናይ ይሆናል። ሶስተኛው ደግሞ discuss how nationalism transferred its character in a period between the 1880s and 1940s በ1880ዎቹ እና በ1914ዎቹ ውስጥ የነበረውን የናሽናሊዝም እድገት ወይም ደግሞ ትራንስፎርሜሽን የምናይ ይሆናል ማለት ነው። ኦኬ let's begin with brainstorming questions. What were the major factors behind the growth of nationalism in 19th century? እንግዲህ በ19ኛው ክፍለ ዘመን ናሽናሊዝም ግሮ ሆኗል። ለዚህ ሜጀር ፋክተር ብለን የምንወስደው ምንድን ነው የሚለው እንግዲህ ለዚህ ሜጀር ፋክተሩ እንግዲህ ከዚህ በፊት እንዳየነው እና የኢንዱስትሪያል ሪቮሉሽን ወይም ደግሞ የካፒታሊዝም መስፋፋት ሊሆን ይችላል። እንዲሁም ደግሞ በርካታ ምክንያቶች አሉ። እነዚህን የምናይ ይሆናል ማለት ነው። ናሽናሊዝም has been the most powerful political force since 1850s in western world ማለት ነው። በዌስተርን ወርልድ ላይ እንደምታውቁት ናሽናሊዝም በ1850ዎቹ በጣም ዶሚናንት የሆነ የመጣ ነው። በምን በ1850 ወይም ደግሞ በ19ኛው ክፍለ ዘመን አጋማሽ ላይ ማለት ነው። ናሽናሊዝም ዲፐስት ሩትስ ላይ ኢን ሼርድ ሴንስ ኦፍ ሪጂናል ኤንድ ካልቸራል አይደንቲቲ። ናሽናሊዝም የሚያጠነጥነው ወይም ደግሞ አላማ የሚያደርገው ኢትስ ዋት ሪጂናሊዝም ነው፣ ሪጅን ቤዝድ ነው። እንዲሁም ደግሞ ካልቸራል አይደንቲቲን ቤዝድ የሆነ ነው። ስፔሻሊ አስ ዞስ ሩትስ አር ኤክስፕረስድ ኢን ከስተም ላንጉዌጅ ሪሊጅን። ምን ሊሆን ይችላል? በቋንቋ ሊሆን ይችላል፣ በባህል ሊሆን ይችላል፣ እንዲሁም ደግሞ በእምነት የራስን ብሔርተኝነት ወይም ደግሞ ሀገር ወዳድነት ማሳያ መንገድ ነው። it influences all classes but more so the urban than rural peasants ማለት ነው። ከገጠር ይልቅ ምን ላይ ያተኩር ነበር ይላል? አርባን ቤዝድ ነበረ። በአርባን ላይ ነው፣ ምክንያቱም ሞር ሊትሬት ሶሳይቲ ያለው እዛ ስለሆነ። ስለዚህ አርባን ከሩራል የተሻለ እንቅስቃሴ ነበረበት ማለት ነው። ኦኬ አክቲቪቲ 1.4 why did nationalism influence more the urban people than peasants in the countryside? why do you think is the reason behind this ይላል። ለምንድን ነው ናሽናሊዝም ከአርባን ኤሪያ ላይ ምን የሚያደርገው ኢንፍሉዌንስ የፈጠረው የሚለውን ነው የምናየው። እንግዲህ ቀደም ብለናል፣ አርባን ኤሪያ ላይ ሞር ናሽናሊዝም ኢንፍሉዌንስ ነበረ። ከማን? ከካንትሪ ሳይድ ወይም ደግሞ ከሩላር ኤሪያ ማለት ነው። ስለዚህ ምንድነው ምክንያቱ የሚለውን እናይ። moreover nationalism created the atmosphere which made World War II possible. in the nationalism aggravated the Great Interaction Crisis of 1905 up to 1914. እንግዲህ የመጀመሪያው የዓለም ጦርነት በ1914 ነው የተካሄደው። ይሄ ናሽናሊዝም አይዲያ መኖሩ ለዚህ መጀመር ለፈርስት ወርልድ ዋር ኮዝ መሆን ምን ሆኗል ማለት ነው? አስተዋጽኦ አድርጓል ማለት ነው። ስለዚህ ለወርልድ ዋር መከሰት ማን ኃላፊነቱን ይወስዳል ማለት ነው? ናሽናሊዝም አንዱ የኮንሲኩዌንስ ሪዝን ነው ማለት ነው። ከ1905 እስከ and made the people of Europe support the war when it broke out in July August 1914 ይላል። ስለዚህ በአውሮፓ ያሉ ሀገራቶች ለናሽናሊዝም ሀሳባቸው ወይም ደግሞ ለጦርነቱ ላይ ለመሳተፋቸው ምክንያት ሆኗል ነው የሚለው። nationalism of course did not begin in the middle of 19th century but it grew and intensified from the until world war first. እንግዲህ ናሽናሊዝም በ1850 ወይም ደግሞ ሚድል ኦፍ 19th ሴንቸሪ ላይ ዲፕ ሩት ሆኖ ወይም ደግሞ ተጠናክሮ አልመጣም ነበር። ኢንቴንሲፋይ የሆነው ወርልድ ዋር ፈርስት ላይ ነው።
የናሽናሊዝም እድገት የተከሰተው ወርልድ ዋር ፈርስት ጀምሮ ነው ማለት ነው። ኦኬ ዘ ፎሎዊንግ ፋክተር ፕሮሞት ዘ ግሮዝ ኦፍ ናሽናሊዝም ኢን 19th ሴንቸሪ። እንግዲህ ለናሽናሊዝም መስፋፋት ሪዞኖቹ ምንድን ናቸው ብለን ስንመለከት እንግዲህ አንደኛው ምንድን ነው? ኮምፕልሰሪ ፕራይመሪ ኤዱኬሽን ዋዝ ኮስድ ባይ ዘ ገቨርንመንት ፎር ስቴት ቢልዲንግ ኤንድ ኢንክሉድ ፓትሪዮቲዝም። አንደኛ በትምህርት ቤቶች ላይ የሚሰጠው የፓትሪዮቲዝም ወይም ደግሞ ይሄ ሀገር ወዳድነት ልንለው እንችላለን። እሱ ነው። ገቨርንመንት ኦልሶ ዩዝድ ኮምፕልሰሪ ሚሊተሪ ሰርቪስ ቱ ኢንኩልኬት ፓትሪዮቲዝም ኤንድ ሎያሊቲ ቱ ዘ ስቴት ኤንድ ሩራልስ ይላል። ገቨርንመንትም በትምህርት ቤት የሚማሩ ወይም ደግሞ በገጠርም የሚኖሩ ሰዎችን ሚሊተሪ ሰርቪስ እንዲሰጡ ያስገድድ ነበር ነው የሚለው። ሚሊተሪ ሰርቪስ እንዲሰጡ ማለት ነው። ዘ ቺፕ ኒውስ ፔፐር ፎር ዘ ማሰስ ኦፍን ሃቭድ ቹቬኒስቲክ ቶንስ ይላል። እንግዲህ ርካሽ በሆኑ ኒውስ ፔፐሮች ርካሽ በሆኑ ዋጋ በመሸጥ ምንድን ነው ፓትሪዮቲዝማቸውን ወይም ደግሞ ቹቬኒስቲክ ቶን ያለው ነው። ይሄ ቹቬኒስቲክ ማለት ምንድን ነው? ይሄ ጨለምተኝነት የሆነ አገር ወዳድ ወይም ደግሞ ይሄ ዘረኝነት የምንለው ሊሆን ይችላል። በት ናሽናሊዝም ኤንድ ሆስታይል ፊሊንግ ቱዋርድስ ኔበሪንግ ስቴት ዌር ኦልሶ ፊቸርስ ኦፍ ዘ ኳሊቲ ኒውስ ፔፐር ፎር አፐር ኤንድ ሚድል ክላስ ይላል። ይሄ ናሽናሊዝም ግን ሆስታይል ፊሊንግ ነበረ። ለምሳሌ በጎረቤት ሀገራቶች መካከል ይሄ የጥላቻ የሆነ የጎሪጥ መታየት ማለት ነው። እንደዚህ ነበረ። በኒውስ ፔፐር ላይ የሚተላለፉ መልእክቶች በአፐር ክላስም በሚድል ክላስም ምንድን ነበረ? ይሄ ሆስታይል ፊሊንግ ነበረው። ይሄ ትንሽ የፍራቻም ሊሆን ይችላል ማለት ነው። ማች ኦፍ literature of the year before World War II was also strongly nationalist and warned against the danger of neighboring countries ይላል። እንግዲህ ከወርልድ ዋር ፈርስት በፊት ጻፉ የነበሩ ሊትሬቸሮች ምንድን ነበሩ? ናሽናሊስት ናቸው። በጣም ስትሮንግ የሆነ ናሽናሊስት እንዲሁም ደግሞ ዘይ ዋርነድ አጌንስት ዳንጀር ኦፍ ኔበሪንግ ካንትሪስ ይላል። በጎረቤት ሀገሮች ያለውን እንደ ፍራቻ በቃ ይቻ ለምሳሌ ኢትዮጵያ ብትኖር ኢትዮጵያ ደግሞ ሌላ ጎረቤት ሀገር ለምሳሌ እነ ሶማሌ ቢሆኑ ሶማሊያን የኢትዮጵያ የሚጽፉት ጸሐፊዎች ሶማሊያን እንደ ዳንጀር ነው ለእድገታችን ለበኋላ ላይ ለዳንጀር ነው ብለው ይጽፋሉ። ስለዚህ ኢትዮጵያውያኖች ምን ብለው ያስባሉ ማለት ነው? ሶማሊያን እንደ ጠላትነት የመፈረጅ ደግሞ የሆነ ሆስታይል ቲንኪንግ እንዲኖር ያደርጋል ማለት ነው። ስለዚህ ከዛ በፊት የሚጻፉ የወርልድ ዋር ፈርስት በፊት የሚጻፉ ጽሁፎች ምን ነበሩ ማለት ነው? በጣም ስትሮንግሊ ናሽናሊስት ናቸው። ሁለተኛ ደግሞ ዘይ አጌንስት ዘ ዳንጀር ኦፍ ኔበሪንግ ካንትሪስ ይላል። ይህንን ያስጠነቅቁ ነበረ። ፓትሪዮቲክ ሶሳይቲስ ዌር ክሬትድ ቱ ኢንክሉድ ፓትሪዮቲዝም። እንግዲህ ፓትሪዮቲክ ሶሳይቲዎች ምን ማለት መፈጠር ወይም ደግሞ መቋቋም ጀመሩ። እነዚህ ፓትሪዮቲክ ሶሳይቲዎች ቱ አጌንስት ፎር ስትሮንግ አርማመንት ኤንድ ሳምታይምስ ኦልሶ ቱ አጂቴት ፎር ቢገር ኮሎኒያል ኢምፓየር ማለት ነው። እንደዚህ ደግሞ ፍላጎት የነበራቸው ስትሮንግ አርማመንት እንዲኖር ፍላጎት ነበረ። እንዲሁም ደግሞ ይሄ ጦርነት አርማመንት ማለት ጦርህን ማስፋት ማለት ነው። በሚሊተሪ ራስህን እንዲያካብቱ እንዲሁም ደግሞ ምን ያደርግ ኮሎኒያል ኤምፓየር እንዲመሰርቱ ለቢገስት ኮሎኒያል ኤምፓየር እንዲሁም የቀኝ ገዢዎችን ምክንያቱም ራሳቸውን ዶሚኔት ለማድረግ ሞር ኮሎኒያል ኤምፓየር መመስረት አለባቸው፣ ሞር ፕሌስ መያዝ አለባቸው ማለት ነው። ስለዚህ ኮሎኒያል ኢንተረስት የመጣበት ነበረ ማለት ነው። ስለዚህ ቢገር ኮሎኒያል ኤምፓየር መገንባት ፍላጎታቸው ነበረ። So nationalism was stimulated by the war of unification of Italy and Germany and of national liberation in Balkan. ይሄ የናሽናሊዝም ጽንሰ ሀሳብ ኢንቴንሲፋይ የሆነው ወይ ደግሞ ስቲሙሌት የሆነው አንደኛ ዩኒፊኬሽን ኦፍ ኢታሊ ከተካሄደ በኋላ እንዲሁም ደግሞ ጀርመን ዩኒፊኬሽን እንዲሁም ደግሞ ይሄ ሊበሬሽን ኦፍ ባልካንስ የምንለው እነዚህ በባልካን ሪጅን ውስጥ ያሉ
ከቀኝ ግዛት መውጣታቸው ከኦቶማን ቱርኪዎች ነፃ ለመውጣት ያደረጉት ትግል ይሄ ሁሉ ኢንቴንሲፋይ እንዲሆን ናሽናሊዝም ኢንተረስት ኢንቴንሲፋይ እንዲሆን አድርጎታል ማለት ነው። ሶ ብሪቲሽ ናሽናሊዝም was stimulated by small colonial wars which Britain fought so often. የብሪቲሽ ናሽናሊዝም ደግሞ ስቲሙሌት የሆነው ስሞል ኮሎኒያል ዋር በማድረግ ነው። ስሞል ኮሎኒያል ዋርስ which Britain fought so often በተደጋጋሚ የምታደርጋቸው የኮሎኒያል ግዛቶች እነዚህ መኖሩ ለብሪቲሽ ናሽናሊዝም መመስረት ምክንያት ሆኗል ማለት ነው። though the second world war was unpleasant shock which cooled down British aggressiveness for a time until it was revived by the German ይላል። እንግዲህ ሰከንድ ቦየር ዋር የሚለው ከ1899 ከ1902 የተካሄደ ዋር ነው። ይሄ ምንድነው ለብሪቲሽ አግሬሲቭነስ የሆነ ፍንጭ ሰጥቷል ማለት ነው። ሾክ አድርጓቸዋል። ምክንያቱም በጀርመን ፍራቻ ማለት ነው። ምክንያቱም ጀርመኖች እንግዲህ እንግሊዞችን ወረው ነበር እንግዲህ ካስታወሳችሁ። ስለዚህ በዚህ አግራቢያት ሆነዋል ማለት ነው። ሾክ ሆነዋል። in the USA victory in the Spanish American War of 1898 stimulated American nationalism። እንግዲህ የአሜሪካን ናሽናሊዝም ደግሞ ኢንቴንሲፋይ የሆነው በስፓኒሽ አሜሪካን ዋር የነበረው ነው ማለት ነው። በስፓኒሽ እና በአሜሪካን ዋር የነበረው ቪክትሪ በዛ ቪክትሪ ማስቆጠራቸው 1898 ላይ የአሜሪካን ናሽናሊዝም እንዲጸነስ ምክንያት ሆኗል። ምክንያቱም ዩኤስኤ እንግዲህ ከዛ በፊት በስፓኒሽ ኮሎኒያል ሩል በፍራንች እንዲሁም በእንግሊሽ ወይም በብሪቲሽ ነበሩ። ስለዚህ የስፔኒሽ አሜሪካን ዋር ኦፍ 1898 መኖር ለአሜሪካን ናሽናሊዝም እንዲፈጠር ምክንያት ሆኗል ማለት ነው። ይሄ በአሜሪካ ሪጅን የነበረው የናሽናሊዝም ነው ማለት ነው። Pseudo-science also stimulated nationalism and included aggressive hostile feeling towards neighboring state and the idea that war was inevitable. እንግዲህ የፒስዶ ሳይንስ የሚባለው ራሱ ለናሽናሊዝም ስቲሙሌት መሆን ወይም ደግሞ አግሬሲቭ የሆነ ሆስታይል ፊሊንግ ኖርም የራሱን አስተዋጽኦ አድርጓል ማለት ነው። the pseudo science is what became known as social darwinism። እንግዲህ ፒስዶ ሳይንስ የምንለው ሶሻል ዳርዊኒዝም የምንለው ነው። ሶሻል ዳርዊኒዝም የምንለው ነው። it was a social darwinism that spread the idea that the theories struggle between state and nation for power ማለት ነው። ይሄ ሶሻል ዳርዊኒዝም ምንድነው ዓላማው ወይም ምንድነው የሚያስተምረን ስንል it spreads the idea of history of struggle between state and nations for power። እንግዲህ አንድ ሀገር ወይም ደግሞ ኔሽን የምንላት ማለት ነው ከሌላ ኔሽን ወይም ስቴት ጋራ ለፓወር ምን ማድረግ አለባቸው? ስትራግል ማድረግ አለባቸው፣ መግጠም አለባቸው። ምክንያቱም in order to take power you have to struggle from one state ማለት ነው። ስለዚህ ፓወር ለመያዝ ከፈለግን ከአንድ ሀገር ጋር ምን ማድረግ አለብን ማለት ነው? ስትራግል ማድረግ አለብን የሚል አስተምሮ ያለው ነው ሶሻል ዳርዊኒዝም የምንለው። ሱፐርማሲ ኤንድ ኢቭን ሰርቫይቫል እንግዲህ ለፓወርም ለሱፐርማሲም አንደኛ ለፓወር ነው፣ ሁለተኛ ደግሞ ለሱፐርማሲ ለበላይነት ለመያዝ፣ ሁለተኛ ለሰርቫይቭ ለመኖር ራስን ሰርቫይቭ ለማድረግ ለመዳን ከሆነ ምን ስትራግል ማድረግ አለብህ የሚል ነው። the strongest state and nation which were the best would be the victor while weak state and nation would be subjugated and even destroyed ይላል። እንግዲህ strongest nation ከሆነች ምን ታደርጋለች? ሰርቫይቭ ታደርጋለች ማለት ነው። ዊክ ከሆነች ደግሞ ምን ትሆናለች ማለት ነው? ዲስትሮይ ትሆናለች ወይም ደግሞ ሳብጁጌትድ ትሆናለች ማለት ነው። ትዋጣለች ወይም ደግሞ ዲስትሮይ ትሆናለች የሚል አመለካከት ወይም አስተምሮ ያለው ነው። ስለዚህ you have to struggle for your own power የሚል መልእክትን ያላቸው ማለት ነው። in the period between 1880s and 1940s nationalism transformed its character in several ways። እንግዲህ ከ1880ዎቹ እና እስከ 1914ቱ አካባቢ ናሽናሊዝም ምንድነው? ትራንስፈር ነው። በተለያየ መንገድ ራሱን
ምን እያደረገ ነው? ትራንስፎርም እያደረገ የመጣ ነው። ኦኬ ዋትስ ፈርስት ስንል አንደኛው ፈርስት የምንለው ፈርስት ምንድን ነበረ ስንል more and more national movement appear in Europe and the Ottoman Empire outside Europe ይላል። በአውሮፓና እንዲሁም ደግሞ ከአውሮፓ ውጭ ደግሞ በኦቶማን ኢምፓየር ግዛ የነበረው የናሽናል ሙቭመንት ምን እየሆነ ነው? ኢንቴንሲፋይ እየሆነ ስፕሪድ እየሆነ አፒር እየተፈጠረ ነው ማለት ነው። many of this movement were towards numerically quite small number of people living in quite small territories እነዛ ምን ነበሩ አለ? ስሞል ነምበር ኦፍ ፒፕሎች ናቸው። በስሞል ቴሪቶሪ የሚኖሩ ስሞል ነምበር ኦፍ ፒፕሎች ናቸው ለናሽናሊዝም ስትራግል ማድረግ የጀመሩት። therefore nationalism which earlier in 19th century had appeared to work towards greater unity as in the case of Italy and Germany now tended towards fragmentation እንግዲህ ይሄ መኖሩ ደግሞ ምን አንድ የሆነ ዩኒፎርም ስቴት መፈጠር ጀመሩ። ለምሳሌ እንደ ዩኒፊኬሽን ኦፍ ኢታሊ ኤንድ ጀርመኒ ማለት ነው። እንደ ኢታሊ እና እንደ ጀርመኒ ያሉትን ዩኒፋይ የሆኑ ቴሪቶሪዎች መፈጠር ጀመሩ። እንዲሁም ደግሞ ፍራግመንቴሽን ተፈጠረ። ሁሉም ለምሳሌ ይሄ ፍራግመንቴሽን ሁሉም በኦቶማን ቱርኪ ይመሩ የነበሩ የባልካን ስቴቶች እየተፈታተኑ መጡ። እነ ሰርቢያ፣ እነ ዩጎዝላቪያ፣ እነ በጣም ብዙ የሆኑ ሰዎች ፍራግመንቴሽን ተፈጠረ ማለት ነው። ስለዚህ አንደኛ ፍራግመንቴሽን እንዲፈጠርና አንዳንድ ስቴቶች እንዲፈጠሩ ግሬተር ዩኒቲ ያላቸው ስቴቶች እንዲፈጠሩ ምክንያት ሆኗል ማለት ነው። ኦኬ ሰከንድሊ ላንጉዌጅ ኤንድ ኤትኒሲቲ ቢካም ዘ ሜጀር ክራይቴሪያ ይላል። እንግዲህ ለናሽናሊዝም ዋናው ክራይቴሪያ የሚሆነው አንደኛ በላንጉዌጅ ለምሳሌ ናሽናሊስት ስንሆን አንድ ሀገር መገንባት ነው። ራሳችንን ከሌላው መነጠል ነው። አገሩን ወዳድ መሆን ነው። ስለዚህ እነዛ ግሩፖች ምን ቤዝ ሆነው ነው ራሳቸውን የሚከፋፍሉት ስንል አንደኛ በላንጉዌጅ ሊሆን ይችላል። ሁለተኛ በኤትኒሲቲ ሊሆን ይችላል። ሁለተኛ እነዚህ በላንጉዌጅ እና በኤትኒሲቲ ሜጀር ዲቪዥኖች ናቸው ማለት ነው። ስፔሻሊ ላንጉዌጅ ፎር ናሽናሊዝም በዋናነት ግን በላንጉዌጅ ነው የሆነ የተደራጁት ማለት ነው። አገር ሲመሰርቱ ወይም ደግሞ ናሽናሊስት አንድ ኔሽን ሲመሰርቱ ላንጉዌጅ ቤዝ ሆኖ ነው ማለት ነው። all over Europe submerged minority nationalists were struggling to assert the right of their language to equality with previously dominated languages እንግዲህ በሁሉም ዩሮፒያን አካባቢ ያሉ ሳብመርጅድ ሆነው የነበሩ ማይኖሪቲ ክላሶች ምን ማድረግ ጀመሩ? ስትራግል ማድረግ ጀመሩ ማለት ነው። ምክንያቱም ምን ብለው ያስባሉ? እኛ በትላልቅ ዶሚናንት በሆኑ ላንጉጆች ተውጠናል፣ ቋንቋችን ይከበረልን፣ አገር እንመስርት የሚል የናሽናሊስት ጥያቄ አመጡ ማለት ነው። ስለዚህ በሁሉም ኢሮፒያ አካባቢ ናሽናሊስት ማይኖሪቲ ናሽናሊስቶች ምን ማድረግ ጀመሩ ማለት ነው? ለነጻነታቸው ምን ማድረግ ጀመሩ? መፋለም ጀመሩ ማለት ነው። so there were bitter dispute over language question ስለዚህ ዋና ደግሞ ክራይቴሪያቸው ሲያደርጉት የነበረው ምንድነው? ላንጉዌጅ ነው አይደለ? በላንጉዌጅ ነው ቤዝድ ሆኖ ጥያቄያቸውን የሚያነሱት። ስለዚህ ይሄ በምን ሆነ? ዲስፒዩት ፈጠረ። ቢተር የሆነ ዲስፒዩት፣ ይሄ ብለዲ የሆነ ዲስፒዩት ማለት ነው። በቀላሉ አላገኙ፣ በብለዲ በሆነ መንገድ ነው። ስለዚህ ላንጉዌጅ ኩዌሽን አንደኛው ምክንያታቸው ነው ማለት ነው። ኦኬ ሰርድ ደግሞ ስንመለከት ሰርድ ቤዝድ የሆነው ሰርድ ላይ የምናገኘው እንግዲህ ናሽናል ኩዌሽን ቢካም ፓርት ኦፍ ዶሜስቲክ ፖለቲክስ ኦፍ መኒ ስቴትስ ይላል። ስለዚህ ይሄ ናሽናል ኩዌሽን ምን ሆነ? የዶሜስቲክ ፖለቲክስ አንዱ መከራከሪያ ነጥብ ወይም ደግሞ ጉዳይ እየሆነ መጣ ማለት ነው። ስቴት ፓርቲኩላሪ መልቲናሽናል ላይክ ኦስትሮ ሃንጋሪ and Tsarist Russia and other like Britain with its serious Irish question ማለት ነው። እንግዲህ ለምሳሌ ከኦስትሮ ሃንጋሪ እና ቴሳሪያስ ራሻ ምን ማድረግ ጀመሩ? ለምሳሌ ኦስትሮ እና ሃንጋሪ ተከፋፍለዋል። እንዲሁም ደግሞ ቴሳሪያስ ራሽያ የሚባለው ደግሞ የሞናርኪ ግሩፕም እሱም ምን ይላል? ተሸንፏል ማለት ነው። እንዲሁም ደግሞ የብሪቴን with serious Irish question ብሪቴንም የምን ጥያቄ ነበራት? አይርላንዶች ወይም ደግሞ አይሪሽ የሚባሉ ሀገራቶች አንድ ኔሽን ለመፍጠር ምን ማድረግ ጀመሩ? ሲሪየስ የሆነ
ኩዌሽን ማንሳት ጀምሩ ማለት ነው። In terms of class, the new minority nationalist movement attacked the petty bourgeois because the success of national movement and its language would mean just more prestige for the nationality, its language, but more employment in the public sector for language speakers ይላል። እንግዲህ ናሽናሊዝም ከመጣ በኋላ ወይም ደግሞ አገሮች ራሳቸውን በራሳቸው የማስተዳደር ጥያቄ ከመጣ በኋላ ይሄ ሙቭመንት ምን ፈጠረ? ለፕሪቲ ቦርጂየሶች ሙቭመንት አትራክት ስቧል ማለት ነው። በምን ይመራ ነበር? በፒቲ ቦርጂየሶች ይደገፍ ነበር። ምክንያቱም ለምንድን ነበር ስንል the success of national movement and its language would mean not just more prestige for nationality and its language but more employment in public sector for language speakers ይላል። ምክንያቱም ይሄ ለላንጉዌጅ ስፒከሮች ሞር ኤምፕሎይመንት ይመጣል ነው የሚለው። ለፐብሊክ ሴክተሩ ምን የሆነ ጠቀም አለው ብለው ስለሚያስቡ ማለት ነው። ናሽናሊዝም ፎር ዘ ገቨርንመንት ዋዝ ቱ ኤጅ ዌፕን ነው። ይሄ ናሽናሊዝምም ለገቨርንመንቱ ምን ሆነ? እንደ ዌፕን እንደ መሳሪያ ነበር ሲጠቀሙበት የነበረው። ናሽናሊዝም ኩድ ቢ ኤንድ ዋዝ ዩዝድ ቱ ስትሬንግዝን ሎያሊቲ ቱ ዘ ስቴት ኤንድ ዘ ሩለር ኤንድ ቱ ዳይቨርት ዘ ወርከርስ አዌይ ፍሮም ሶሻሊዝም። ይሄ የናሽናሊዝም ጥያቄ ምን አድርጎላቸዋል? ኢት ስትሬንግዝ ዘ ሎያሊቲ ኦፍ ስቴት ቱ ዘ ሩለር። አንደኛ ሎያሊቲ እንዲፈጥር ስቴቱ ለሩለሩ ምን ይሆን እንዲሆን ሎያሊቲ እንዲኖር ማለት ታማኝነትን ያመጣል። ሁለተኛ ደግሞ ምን ስትሬንግዝ ያደርጋል? ይሄ ሶሳይቲው ከሶሻሊዝም መነጠል እንችላለን ይላሉ። ምክንያቱም ይሄ ናሽናሊዝም አንድ ሀገር መፈጠር ከጀመረ ከሶሻሊዝም ጽንሰ ሀሳብ ወጣን የራሳችን የሆነን ፕሪንሲፕል እንከተላለን የሚል ሀሳብ ስላላቸው ማለት ነው። However, where national minority exists, nationalism could arise from national demand of their national minorities and cause discontent and disloyalty. ግን ናሽናል ማይኖሪቲዎች የሚፈልጉት ምንድን ነው? የናሽናል ዲማንዳቸውንና ዲማንዳቸውን ይፈልጋሉ። ይሄ በሩለሩንና በማይኖሪቲዎች መካከል ዲስኮንተንት ወይም ዲስሎያሊቲ ተፈጠረ ማለት ነው። The USA was very successful in 19th century in assimilating millions of immigrants who came to USA from Europe ይላል። USA ለምንድን ነው ሰክሰስፉል የነበረችው? ምክንያቱም አውሮፓውያኖች ወደ አሜሪካ እየተሰደዱ ነበር። የተሰደዱበት ምክንያት ደግሞ they were dissatisfied ሆነው ነበረ። በሚኖሩበት አካባቢ ዲስሳቲስፋክሽን ስለነበራቸው ነው ማለት ነው። By becoming US citizen, they joined a country and nation which offered them more economic opportunities, more social and political freedom. ይሄ ሲሆን ደግሞ አሜሪካ ውስጥ ሲከገቡ በኋላ እነዚህ አውሮፓውያኖች ሞር ኢኮኖሚክ ቤኔፊት ወይም ኦፖርቹኒቲ የተፈጠረላቸው እንዲሁም ደግሞ ሶሻል ኤንድ ፖለቲካል ፍሪደምን ማግኘት ቻሉ ማለት ነው። ስለዚህ በዚህ ምክንያት ነው ዩኤስኤ በዚህ ጊዜ ሰክሰስፉል ሆና የአንድ ስትሮንግ ኔሽን እንድትፈጠር ምክንያት ይሆናት ማለት ነው። ስለዚህ ዩኤስኤ እንደ አንድ ኤግዛምፕል መውሰድ እንችላለን። Activity, how did the USA become very successful in 19th century in assimilating and turning millions of immigrants into America? Because more economic opportunity ትሰጣለች፣ more socio political freedom ትሰጣለች። አንደኛው ይሄ ነው። ሁለተኛው ደግሞ ለምሳሌ አውሮፓውያኖችን መልከት ዲሳቲስፋይ ስለነበሩ ነው። በነበረባቸው የሩል ወይም ደግሞ የአገዛዝ ስርዓት ላይ ዲሳቲስፋይ ስለነበሩ ወደ አሜሪካ መሰደድን ምርጫቸው በማድረጋቸው ነው ማለት ነው ሳክሰስፉል የነበረችው ዩኤስኤ። ሌሰን ፎር ዩኒፊኬሽን ኦፍ ኢታሊ by the end of this lesson you will be able to state factors that facilitate the Italian unification, appreciate the role of leaders in the process of Italian unification, and outline the process of Italian unification. So after we learn this lesson we will going to discuss about that. The political and social process that united the separate state of Italian peninsula into a single nation in 19th century was known as Italian unification. እንግዲህ በ19ኛው ክፍለ ዘመን የነበረው የኢታሊያን ስቴት ፎርሜሽን ፕሮሰስ
ምን ይባላል? ኢታሊያን ዩኒፊኬሽን እንለዋለን። it is difficult to put the exact date for the beginning and end of Italian reunification, but most historians agree that it began with Congress of Vienna in 1815 and the end of Napoleon rule, and it ended with the Franco-Prussian War in 1871. እንግዲህ የኢጣሊያን ሪዩኒፊኬሽን መቼ እንደተጀመረ ኤግዛክት ዴቱን ማወቅ አንችልም። ነገር ግን አብዛኞቹ ሂስቶሪያን እንደሚሉት የተጀመረው አፍተር ኮንግረስ ኦፍ ቪየና ኦፍ 1815 ነው ይላሉ። ኤንድ ኤንድ ኦፍ ናፖሊዮን ሩል። ይሄ ምንድን ነው? ኢት ኢዝ ዘ ኤንድ ኦፍ ዋት? ናፖሊዮን ሩል። ናፖሊዮን የፈረንሳይ ንጉስ ነበረ። የእሱ አገዛዝ ሲያበቃ ነው ማለት ነው የኢጣሊያን ሪዩኒፊኬሽን የጀመረው። ኤንድ ኢንድድ ዊዝ ፍራንኮ ፕሩሺያን ዋር ኢን 1871 የተፈጸመው ደግሞ በ1871 ኦፍ ፍራንኮ ፕሩሺያ ዋር ነው ማለት ነው። እንግዲህ ፍራንኮ ፕሩሺያ ዋር በፈረንሳይና በጀርመኒ መካከል የተደረገ ጦርነት ነው ማለት ነው። በዚህም ለኢጣሊያን ፕሩሺያ ወዳጅ ሆነ ቬኔሽያን ልታገኝ የረዳት ቬኔሽያን እንዲሁም ደግሞ ሮምን ለመያዝ የቻለችበት አጋጣሚ ነው ማለት ነው ፍራንኮ ፕሩሺያ ዋር የምንለው። In 1852 Italy was still politically divided and Austrian influence was still supreme in the north. እንግዲህ በ1852 ኢታሊ ፖለቲካሊ ዲቫይድድ ነበረች። ይሄም የሆነበት ምክንያት የኦስትሪያ ኢንፍሉዌንስ ስለነበረ ነው። ምክንያቱም በኦስትሪያ ሱፕሪየም ስለነበረች ነው ማለት ነው። በኖርዝ በኩል ደግሞ ኢን ዘ ኖርዝ ዘ ቱ ሪች ፕሮቪንስስ ኦፍ ሎምባርዲ ኤንድ ቬኔሺያ ዌር ፓርት ኦፍ ኦስትሪያ ኤምፓየር። ለምሳሌ ያህል ብንወስድ ሁለት ሪች የሆኑ ፕሮቪንሶች እነ ሎምባርዲ እንዲሁም ቬኔሺያ ምን ነበሮች ማለት ነው? የኦስትሪያ ኤምፓየር አካል ነበሩ ማለት ነው። ኢን ኖርዝ ሴንትራል ፓርት ኦፍ ኢታሊ there were petty states of Parma, Modena and Tuscany, which were very much under Austrian influence and ruled despotically by rulers related to Habsburg Emperor of Austria. እንግዲህ በፓርማ የሚባሉ ሞዲና እንዲሁም ደግሞ ቱስካን፣ ፓርማ፣ ሞዲና፣ ቱስካን የሚባሉ ግዛቶች በኦስትሪያ ኢንፍሉዌንስ ሆነው በማን ውስጥ ማለት ነው? በሃብስበርግ ኢምፔሪየር ወይም ኦፍ ኦስትሪያ ውስጥ ቁጥጥር ስር እንደነበሩ እንደ ምሳሌ መጥቀስ እንችላለን። ዘ ፓፓል ስቴት covered a vast territory across Italy, consist of provinces of Romagna, Marches, Umbria and Rome, and the patrimony. በሌሎች ግዛቶች ደግሞ እነ ማርቼስ፣ ኡምቤሪያ፣ ሮም የመሳሰሉ እንዲሁም ደግሞ ፓትሪሞኒን ጭምር ማለት ነው በፓፓል ስቴቶች ነው። ፓፓል ስቴቶች እንግዲህ የሚመሩት በፖፕ ነው ማለት ነው። ሱፐሪየም ፓወራቸው ምንድነው? ፖፕ ነው። ስለዚህ እነዚህ ደግሞ በፖፖች ይመራ ነበረ ማለት ነው። እነዚህ ያጠቀስኩላችሁ ግዛቶች in addition to being a spiritual head of Catholic all over the world, the Pope was the sovereign ruler of papal state. እንግዲህ የፖፕ የካቶሊክ እምነትን የሚያስተዳድሩ ብቻ ሳይሆኑ በእነዚህ ቦታዎችም ላይ ምንድን ነበራቸው? ኢንፍሉዌንስ ነበራቸው ማለት ነው። ለእነዚህ ፓፓል ስቴት የሚሆኑ ሶቨሪን ሩል ነው ማለት ነው። እንግዲህ በእነሱ አስተዳደር ውስጥ ነው ያሉት ማለት ነው። ስለዚህ ስፒሪቹዋልም የሆነ እንዲሁም ደግሞ ፖለቲካልም ኢንፍሉዌንስ ነበረው ፖፑ ማለት ነው። Since 1849 there had been French garrison in Rome to protect the Pope against any revolution, and to show Austria that France had an interest in Italy and did not accept that Italy was an exclusively Austrian sphere of influence. እንግዲህ ይህንን የፓፓል ስቴትን አገዛዝ ለማጠናከር እንዲሁም ደግሞ የሚመጡ ሪቮሉሽኖችን ለመከላከል ሲል ፍሬንች ጋሪሰን ቦታዎች አሏት ወይም ደግሞ የጦር መንደሮች የራሷን የምታደራጅበት ማለት ነው።
ይሄም ፍራንስ ሁለት ዓላማ ነው ያላት። አንደኛው አሁን እንደጠቀስኩላችሁ የፓፓል ስቴትን ከሪቮሉሽን ለመታደግ ነው። ሁለተኛው ደግሞ የፍሬንች ኢንፍሉዌንስን በኢጣሊያ ላይ ለማስፈር ማለት ነው። በተለይ ኦስትሪያን በማስወገድ ኤክስክሉድ በማድረግ ኦስትሪያን የራሷን ኢንፍሉዌንስ ወይም ደግሞ የራሷን ፍላጎት ለመጫን ነው ማለት ነው። ይህንን ጋሪሰን ታውኖችን ወይም ደግሞ ጋሪሰን ሴንተሮችን በሮም ያቋቋመችው ማለት ነው ፍሬንች። The south of Italy and Iceland of Sicily were part of the kingdom of Naples። እንግዲህ ሳውዝ ኦፍ ኢታሊ እንዲሁም ደግሞ ሲሲሊ የሚባሉት ለምሳሌ አይስላንድ ኦፍ ሲሲሊ እንዲሁም ኔፕልስ የሚባሉ ኪንግደም ኦፍ ኔፕልስ እንዲሁም ኮርሲካ የሚባሉ ግዛቶች ደግሞ በሳውዝ ቦታ ነው የሚገኙት ማለት ነው። ዘ ኪንግደም ዋዝ ፑር ፊውዳል ኤንድ ባክዋርድ። ስለዚህ በዚህ ጊዜ የነበረው በእነዚህ ቦታዎች ላይ ያለው ኪንግደም አንደኛ ምንድን ነው ፑር ነው፣ ሁለተኛ ደግሞ ፊውዳል ሲስተምን ነው የሚጠቀሙት፣ ሶስተኛ ደግሞ ባክዋርድ ነው። ባክዋርድ የሆነ ሲስተም ኦፍ ገቨርንመንትን ነው የሚጠቀሙት ማለት ነው። It was ruled despotically and its king was closely allied with Austria። እንግዲህ ይሄ የሚመሩት ማለት ነው። ስለዚህ ይህንን ፑር ፊውዳልና ባክዋርድ ስለሆነ ሙሉ ቁጥጥሩን በማን ነው የሚመራው ማለት ነው? በኦስትሪያ ነው ማለት ነው። ሪሌይ የሆነው በኦስትሪያ አገዛዝ ስር ወይም ደግሞ በእሷ እርዳታ ስር ነው የነበረው ማለት ነው። ኖርዝ ዌስተርን ኢታሊ በኖርዝ ዌስተርን ኢታሊ ደግሞ was the king of Piedmont, consist of the mainland territory, which was its most important territory, and island of Sardinia። በዚህ በኖርዝ ኢስተርን በኩል በኖርዝ ዌስተርን በኩል ኦፍ ኢታሊ ያለው የኪንግደም ጠንከር ያለ ነበረ። ይሄም ኪንግደም ኦፍ ፔድሞት ይባላል። በነ ካውንት ካሜሮ ካርቨር ፕራይም ሚኒስተር ነው እሱ። እንዲሁም ደግሞ በነ ኢማኑኤል ኪንግ ኢማኑኤል ዘሰከንድ የሚመራ ነው። እነዚህ በጣም ጠንካራ የሆኑ ኮንሲስት ኦፍ ዋት ሜንላንድ ቴሪቶሪ ሜንላንድ ቴሪቶሪዎችን ይዘዋል። which was its most important territory and the island of Sardinia። ፔድሞትን ብቻ ሳይሆን ሰርዲናንም አጠቃሎ የያዘ ነው። ፔድሞት was the only Italian state that was really independent of Austria and that had a constitution, a parliament and a civil right። እንግዲህ ፔድሞት ብቸኛዋ the only ፔድሞት is what the only independent state ነች። ራሷን ራስ ገዝ ብቸኛዋ የኢጣሊያን ራስ ገዝ ስቴት ነች ወይም አስተዳደር ነች ማለት ነው። የራሷ ኮንስቲቱሽን አላት፣ ፓርላመንት አላት፣ እንዲሁም ደግሞ ሲቪል ራይት ወይም ደግሞ ሰብአዊ መብቶች የተከበሩባት ግዛት ነች ማለት ነው። ይቺ ፔድሞት ሳርዲና የምንላቸው ማለት ነው። though there had only existed since 1848 ነገር ግን የቆዩት እነሱም እስከ 1848 ድረስ ነው ማለት ነው። እስከ 1848 ድረስ የራሳቸውን ኢንዲፔንደንት ሩል መምራት ችለዋል ማለት ነው። This situation made it possible for the Piedmont to take the lead in the movement for unification። እንግዲህ ኢንዲፔንደንት መሆኗ በኢጣሊያን ዩኒፊኬሽን ጊዜ የራሷን የጎላ ሚና እንድትጫወት አግዟታል ማለት ነው። Their best hope of united Italy in unification with Piedmont under the constitutional monarchy of King Victor Emmanuel II of Piedmont። እንግዲህ ፒፕሎቹ ለምሳሌ ሊበራል ናሽናሊስት የምንላቸው ሊበራል እንዲሁም ደግሞ ናሽናሊስት የምንላቸው ይሄ እነዚህን ይደግፉ ነበር። የፔድሞት ሳርዲናን አስተዳደር ይደግፉ ነበር። ከነሱ ጋር ዩኒየን መፍጠር ይፈልጉ ነበር ማለት ነው። ከማን ከነ ኪንግ ቪክተር ኢማኑኤል ሰከንድ ኦፍ ፔድሞት ጋራ ምን ይፈልጉ ነበር ማለት ነው? ዩኒየን ይፈልጉ ነበር። ያማ ዘሜን ኦብስታክል አሁን ደግሞ እስኪ ኦብስታክል የነበረው ለኢታሊ ዩኒፊኬሽን ኦብስታክል የነበሩት እነማን ናቸው የሚለውን እንመልከት። The main obstacle to Italy political unification was the power of ኦስትሪያ ነች። ዋናዋ ኦብስታክል የሆነችው ኦስትሪያ ነች። እንግዲህ ለኢታሊያን ዩኒፊኬሽን እንደ ኦብስታክል የሆነች መጀመሪያ ኦስትሪያ ነች፣ ሁለተኛ ደግሞ ፍራንስ ነች። ፍራንስና ኦስትሪያ ለኢታሊያን ዩኒፊኬሽን እንደ መሰናክል ነው የምንቆጥራቸው። ኦስትሪያ wanted to maintain a state quo
እንግዲህ ኦስትሪያ ስቴቱን መቆጣጠር ትፈልጋለች ማለት ነው። አናዘር ኦብስታክል ዋዝ ዊክነስ ኦፍ ናሽናል ሴንቲመንት ኢን ኢታሊ። እንዲሁም ደግሞ ሌላኛው ደግሞ ኦብስታክል የሆነባቸው ለዩኒፊኬሽን ኦፍ ኢታሊ አንደኛው ዊክነስ ኦፍ ዋት ናሽናል ሴንቲመንት ኢን ኢታሊ፣ በኢታሊ ውስጥ ያለው የናሽናሊዝም አይዲዮሎጂ ወይም የሚከተሉ ናሽናሊዝም አራማጆች አለመኖራቸው ዊክ መሆናቸው ነው ማለት ነው። A favorable factor for the struggle for unification was አንደኛ ዲፕሎማቲክ አይሶሌሽን ኦፍ ኦስትሪያ አፍተር ዘ ክሪሚናል ዋር ኤንድ ራይቫልሪስ ቢትዊን ፍራንስ ኤንድ ኦስትሪያ ኢን ኢታሊ። እንግዲህ ሁለት ምክንያቶች ደግሞ ለኢታሊያን ዩኒፊኬሽን ጥሩ ምቹ ሁኔታ ፈጥሮላቸዋል። ፌቨራብል ፋክተር የምንላቸው ምንድን ናቸው? አንደኛ ምንድን ነው? ዲፕሎማቲክ አይሶሌሽን ኦፍ ኦስትሪያ አፍተር ክሪሚናል ዋር ነው። እንግዲህ እንደሚታወቀው ክሪሚናል ዋር እንግሊሽ ኤንድ ፍሬንች እንዲሁም ደግሞ ኢታሊ ጆይን ካደረገች በኋላ ማለት ነው ራሽያን በባልካን ሪጅን እንዳይስፋፋ የገጠሙበት ጦርነት ነው ክሪሚያን ዋር የምንለው። እንግዲህ ኢጣሊያንም ለእንግሊሽና ለፍሬንች ድጋፍን በመሻት ምክንያት በዚህ ጦርነት ላይ ተሳትፋ ነበረ ማለት ነው። ስለዚህ ይሄ ዲፕሎማቲክ አይሶሌሽን እንዲሁም ደግሞ ይሄ ክሪሚናል ዋር ኦስትሪያን አይሶሌት አድርጓት ነበር። ስለዚህ ይሄ ክሪሚናል ዋር መኖሩ ለኢጣሊ እንደ ፌቨራብል ፋክተር ምቹ ሁኔታ ፈጥሮላታል ማለት ነው። እንዲሁም ደግሞ ሌላኛው ምቹ ሁኔታ የፈጠረላት ምንድነው? በፈረንሳይና በኦስትሪያ መካከል ኢጣሊያን ውስጥ ምን ራይቭለሪ መሆን ወይም ደግሞ እርስ በርሳቸው ጸብ መኖር ማለት ነው። በሁለቱ መካከል ጸብ መኖሩ ለኢጣሊያን ዩኒፊኬሽን እንደ በጎ ይቆጠራል ማለት ነው። which means that Italy nationalism was able to use French help for Italian aim። ይሄም ደግሞ ምንድነው? after criminal war ምንድነው የሆነው ማለት ነው? ፍራንስ ለኢጣሊያ አገዘች ማለት ነው። ስለዚህ ከኦስትሪያ ጋር ኦስትሪያን ጦርነት ገጠሙ። በዚህም እነ ሎምባርዲን መያዝ ችለዋል ማለት ባትል ኦፍ ሳድዋ ይመስለኛል። ባትል ኦፍ ሳድዋ ላይ ይመስለኛል አውዛ ጋር የራሳቸውን ነፃ አንድ ስቴት አግኝተዋል ማለት ነው። ሎምባርዲን አግኝተዋል ማለት ነው ኢጣሊያኖች። ካሚሎ ካርቨር ፕራይም ሚኒስተር ኦፍ ፒድሞንት ፍሮም 1852 up to 62 was the main architect of Italian unification from above ይላል። እንግዲህ አንደኛው ለኢታሊያን ዩኒፊኬሽን እንደ ምቹ ሁኔታ የፈጠረላት ዲፕሎማቲክ የሆኑ ዲፕሎማቶች የሆኑ ፕራይም ሚኒስተሮች አሏት። ከነዚህም በጣም የጎላ ሚና ያለው ካሚሎ ካርቨር ነው። ካውንት ካሚሎ ካርቨር የሱ የነበረው ዲፕሎማቲክ ሚሽን ሰክሰስ መሆን ነው ማለት ነው። he is what known as architect of Italian unification በመባል ይታወቃል ማለት ነው። he prepared Piedmont for the role of leadership in Italian unification። እንግዲህ ፒድሞንትን ሲመራ የነበረ ፕራይም ሚኒስተር ነው እሱ። ፒድሞንት ደግሞ በጣሊያን ዩኒፊኬሽን ሜን ሮል ነበራት፣ ምክንያቱም the only independent state ስለነበረች ማለት ነው። ስለዚህ የሱ ሚና ትልቅ ነበረ ማለት ነው። In 1858 Carver met French Emperor Napoleon III secretly at Plomberne in France and succeeded in reaching an agreement with Napoleon for the alliance of France and Piedmont against Austria። እንግዲህ በጣም ሰክሰስፉል የሆነ ዲፕሎማት ነው ብያቸዋለሁ። ስለዚህ በ1858 ከናፖሊዮን the third of France ጋራ ፕሎምቤር የምትባል የፍሬንች ግዛት ውስጥ ስምምነት አድርጓል። ስምምነቱ ምንድነው? ከኦስትሪያ ጋር ጦርነት እንዲገጥሙ ነበር። so Carver contributed a lot to successful unification of Italy. In the end Carver successfully gained control of Lombardy። ከዛ በዚህ ጦርነት ምንድነው ማለት ነው? በፍራንኮ ኦስትሪያ ዋር ማለት ነው ሎምባርድን አግኝቷል። በተጨማሪም ቱስካኒ፣ ፓርማ፣ ሞዴና የሚባሉ ግዛቶችንም መያዝ ችሏል ማለት ነው። which greatly helped unification of
ፕሮሰስ። ይሄ ደግሞ ለዩኒፊኬሽን ፕሮሰሱን ፋሲሊቴት አድርጎታል ወይም ደግሞ አግዞታል ማለት ነው። In April 1856, Carver successfully provoked a declaration of war by Austria on Piedmont ማለት 1859 ላይ በኦስትሪያ ተነሳሽነት ጦርነት ገጠመ ማለት ነው። ናፖሊዮን ዘ ሰርድ then intervened on the side of Piedmont against Austria ከዛ ኦስትሪያን ወጉ ማለት ነው። ናፖሊዮን ዘ ሰርድን ማገዘው the combined force invaded Lombardy and defeated the Austrian army at the Battle of Magenta and Salferno in June 1856 ኦኬ ባትል ኦፍ ሳዶዋ ሳይሆን ባትል ኦፍ ማጀንታ ኤንድ ሳልፌርኖ ነው ሎምባርዲን ያገኙት ማለት ነው። እዚህ ጋር ይስተካከል። ስለዚህ ማጀንታና ሳልፌርኖ ላይ በ1859 በነበረው ጦርነት ማለት ነው ሎምባርዲን አገኘች ማለት ነው። The Austria were driven out of Lombardy but still held in Venetia እንግዲህ ከኦስትሪያኖች ከሎምባርዲ ሙሉ ለሙሉ በባትል ኦፍ ማጀንታ ሳልፌርኖ ላይ ሙሉ ለሙሉ ለቀው ወጥተዋል። ነገር ግን ቬኒሻ ለቀው አልወጡም። ይሄ ደግሞ የራሱ ምክንያት አለው እናያለን። one of the result of battle of Salferno was establishment of international red cross association by a Swiss humanitarian Henry Duante የዚህ ኮንሲኩዌንስ ወይም ሪዛልቱ የባትል ኦፍ ሳልፌርኖ ምንድነው? establishment of ኢንተርናሽናል ሬድ ክሮስ አሶሲዬሽን ኢንተርናሽናል ሬድ ክሮስ አሶሲዬሽን ተፈጥሯል። የዓለም አቀፉ የቀይ መስቀል ማህበር በስዊስ ሁማኒታሪያን ሄንሪ ዳንቴ እንዲህ መሰረት ምክንያት ሆኗል። አሁን ላይም የቀይ ሬድ ክሮስ መስቀል ነው። ስዊድን ደግሞ ባንዲራዋም መስቀል ላይ አድርጋለች። ስለዚህ ከዚህ ጦርነት በኋላ ነው ማለት ነው ሬድ ክሮስ አሶሲዬሽን መመስረት የጀመረው ማለት ነው። ይሄ መስራቹ ማን ነው? የሄንሪ ዱአንቴ ይባላል ማለት ነው። ስለዚህ እቺ ሬድ ክሮስ መስቀሏ የተወሰደችው ከስዊዘርላንድ የመጣች ከስዊድን ነው ስዊስ አይደለ የመጣች ባንዲራ ነች ማለት ነው። የባንዲራ ምልክት ነች ማለት ነው። ናፖሊዮን however concluded a unilateral peace treaty with Austria on the basis that Austria ceded Lombardy to Piedmont but kept Venetia እንግዲህ ቅድም ባትል ኦፍ ማጀንታና ሳልፌርኖ ጣሊያንና ፍራንስ ካሸነፉ በኋላ ኦስትሪያ ከሎምባርድ ሙሉ ለሙሉ ወጣለች። ነገር ግን ቬኔሽያን አለቀቀችበትም። ያለቀቀችበት ሪዝን ምንድነው ስንል ምክንያቱም እዚህ ጋር ናፖሊዮን ዘ ሰርድ ከኦስትሪያ ጋራ የራሱ የሆነ ስምምነት ወይም ፒስ ትሪቲ ፈጥሮ ነበረ ከኢጣሊያን ስምምነታቸው ባፈነገጠው መልኩ ማለት ነው። ይሄ ምንድነው? ኦስትሪያ ምንን ሎምባርድን ጥላ ወጣ ማንን ቬኔሽያን እንድትይዝ ማለት ነው። ስለዚህ ምንድነው ያደረገው ማለት ነው? ይሄን ስምምነት ናፖሊዮን ዘ ሰርድ ተፈራርሟል ማለት ነው። ይሄም እንግዲህ በጣም ትልቅ ዲሳቲስፋክሽን የፈጠረው በጣሊያን በኩል ለፈረንሳይን እንደ ጠላትነትም ለኦስትሪያ ለኢጣሊያን እንደ ጠላትነት የምትፈረጅበት ምክንያትም አንዱ ይሄ ሊሆን ይችላል ማለት ነው። other development resulting from the war also took place ሌሎች ደግሞ የዋሩን ዲቨሎፕመንት ወይም ደግሞ ምን ይመስልን ሂደቱን እናያለን። the papal province of Romagna and the state of Parma, Modena and Tuscany revolted against their rulers in 1859 እንግዲህ እነዚህ ግዛቶች እንግዲህ እንደምታውቁት በፓፓል ስቴት ውስጥ ነው የሚመሩት ማለት ነው። የፓፓል ፕሮቪንሶች ናቸው። ግን 1859 ላይ ምንድነው ያደረጉት? against ሪቮሉሽን ያካሄዱት ማለት ነው። በምን በ1859 ላይ their rulers were overthrown ሩለሮቹን ማሸነፍ ጀመሩ። provincial government were established which were in close touch with the government of Piedmont and demanded union with Piedmont እነሱ provincial governmentን establishment ካደረጉ በኋላ ምንድነው የፈለጉት ማለት ነው? ዩኒየን ከፒድሞንት ጋር ዩኒየን መፍጠር ነው ማለት ነው። ከፒድሞንት ሳርዲና ጋራ የራሳቸውን ውህደት ፈጥረው አንድ ኔሽን ወይም ደግሞ ኢጣሊያን የምትባል ሀገር መመስረት ነው ፍላጎታቸው። Once the North had been united as a kingdom of Italy, the unification movement turned to absorbing the powerful king of two Sicilies in the south. እንግዲህ
አንድ ዩናይትድ የሆነች ኪንግደም ኦፍ ኢታሊያን ከተገነቡ በኋላ ምን ማድረግ ነው የጀመሩት? ዘይ ስታርት ቱ ቴክ ኦቨር ቱ ኪንግደም ኦፍ ቱ ሲሲሊ። እንግዲህ በመጨረሻ ላይ በኋላ ላይ የቀሩት ምንድን ናቸው? ኪንግደም ኦፍ ቱ ሲሲሊ፣ በሳውዝ በኩል ኪንግደም ኦፍ ቱ ሲሲሊ፣ እነ ኔፕልስ እነ ሲሲሊ ኔፕልስ ሲሲሊ ናቸው ኪንግደም ኦፍ ቱ ሲሲሊ የሚባሉት። እነሱንም መያዝ ነው የቀራቸው። ይሄንን ለማድረግ ደግሞ in 1860 there was uprising in Sicily against unpopular government of Kingdom of Naples ይላል። እንግዲህ በኪንግደም ኦፍ ኔፕልስ ጊዜ ምን ተፈጠረ? ፖፑላር ገቨርንመንት ይሄ ሪቮሉሽን አካሄዱ ማለት ነው። አፕራይዚንግ ተነሳ ማለት ነው በሲሲሊ እና በኔፕል ላይ ማለት ነው። at that time successful military leader Garibaldi was invited to come from Piedmont to lead Sicily uprising። ስለዚህ ጋሪባልዲ ደግሞ የሲሲሊን አፕራይዚንግ እንዲመራ ተመረጠ። እሱም ጋሪባልዲ አግሪ ሆነ፣ ተስማማ። ጋሪባልዲ agreed to lead the Sicilian uprising provided that the people accepted the program of unification with the rest of Italy under Victor Emmanuel። እንግዲህ ከጋሪባልዲ ይሄንን ሐሳብ ተቀበለ። ሲሲሊያን አፕራይዚንግ መምራት ጀመረ። ስለ ዩኒፊኬሽን እንዲሁም ደግሞ ህዝቡም ደግሞ ወደ ምን መሄድ ጀመረ? ዩኒፊኬሽን ዊዝ ዘ ረስት ኦፍ ኢታሊያን ሲቲስ አንደር ቪክተር ኢማኑኤል፣ በቪክተር ኢማኑኤል ቁጥጥር ስር አንድ ሀገር መመስረት ወይም ደግሞ ኢታሊያንን መመስረት ፍላጎታቸው ነበር ማለት ነው። he recruited his famous soldiers ናቸው thousands volunteers in north and took them Sicily. They were joined by other volunteers, advanced up the peninsula and took the city of Naples on September 7, 1860. ከዛ ምንድነው ያደረገው ጋሪባልዲ? የጦሩን አባላቶችን ለማስፋት ቮለንተሪዎችን ማሰባሰብ ጀመረ ማለት ነው። ሶልጀሮችን ኦርጋናይዝ ማድረግ ጀመረ። እነሱ ያሰማራቸው ሶልጀሮች ታውዘንድስ በመባል ይታወቃሉ። እንግዲህ እነዚህን በመጠቀም ኪንግደሙ ፔኒንሱላ የኢታሊያንን ፔኒንሱላ እና እንዲሁም ደግሞ ሲቲ ኦፍ ኔፕልስን ሴፕቴምበር 7 1860 መቆጣጠር ችሏል ማለት ነው። ዘ ሪዝን ፎር ጋሪባልዲ ሰክሰስ ዌር እንግዲህ ጋሪባልዲ ኔፕልን ተቆጣጥሯል። ሪዝን ወይም ደግሞ ሰክሰሱ ምንድነው ስንል አንደኛ his own skill as a leader in guerrilla warfare and his magnetic personality። አንደኛው ምንድነው? his military skill ነው ወይም ደግሞ የሚከተለው ጎሪላ ዋርፋር ወይም ደግሞ የሽምቅ ውጊያ ላይ ጎበዝ ነበረ ማለት ነው። እንዲሁም ደግሞ ማግኔቲክ የሆነ ወይም ደግሞ ጉድ የሆነ ፐርሰናሊቲ ነበረው ማለት ነው። የእሱ ፐርሰናሊቲ እና የሚሊተሪ ስኪል እውቀት መኖር አንደኛው ነው ማለት ነው። which people made people of all classes eager to fight and die under his leadership። በዚህም በመሆኑ ምክንያት ህዝቡ ከሱ ጋራ ተባብሮ ፋይት ለማድረግ ለጦርነት ለመግባት ፍቃደኛ ነበር ማለት ነው። ስለዚህ የሱን አመራርነት መቀበላቸውም ህዝቡ ለሰክሰሱ አንደኛው ምክንያት ነው። ሰከንድ ምክንያቱ ደግሞ his successful mobilization of Sicily masses። በሲሲሊ ያለው ሞቢላይዜሽን ፕሮሰስ ማለት ነው። the masses support him partly because his personal qualities but also because they hoped the movement would bring them freedom from oppression and bitter life። እንግዲህ ህዝቡ በህዝብ መንገድ ተቀባይነትን አግኝቷል። ህዝቡ ደግሞ አንደኛ በሱ ሚሊተሪ ስኪል ወይም ደግሞ በሱ ሊደርሺፕ በጣም ተቀባይነት አግኝቷል። ሁለተኛ ደግሞ ህዝቡ ራሱ ምን ይፈልጋል? ፍሪደም ነው የሚፈልገው። ኦፕሬሽንን መውጣት ይፈልጋል ማለት ነው። እንዲሁም ደግሞ ከቢተር ላይፍ በፓፓል ስቴቶች ሲመሩ የነበሩት ቢተር የሆነ ላይፍ ነው። ሃይ ታክስ ይከፍሉ ነበረ። ስለዚህ ህዝቡ ከዚህ ለመውጣት ፍላጎት መኖሩም ለሱ እንደ ሰክሰስ ይወሰድለታል። ሰርድ ኦን ሜንላንድ ሂዝ ሰክሰስ ዋዝ ላርጅሊ ኦዊንግ ቱ ዲሞራላይዜሽን ኦፍ ዘ አርሚ ኦፍ ኔፕልስ ኤንድ ቱ ዲፊቲዝም ኤንድ ትሬቸሪ ኦፍ መኒ ኦፍ ዘ ኦፊሻልስ ኦፍ ኔፕል ገቨርንመንት። ከዛ የሱ ላርጅሊ ሰክሰስ እንዲሆን ያደረገው ደግሞ የኔፕልስ አርሚዎች ዲሞራላይዝ መሆን ነው ማለት ነው።
ዲሞራላይዝ ነው የሆኑት፣ ተበልጠዋል በሱ አመራር ወይም ደግሞ በእነሱ ካምፔን ማለት ነው። ስለዚህ በኔፕል ጊዜ የሚኖሩ ወታደሮች ዲሞራላይዝ መሆናቸው ለሱ ሰክሰስ እንደ ወሳኝ ምክንያት ይወሰዳላታል ማለት ነው። ስለዚህ ሶስተኛው ምክንያት ዲሞራላይዜሽን ኦፍ ዋት ኔፕልስ ገቨርንመንት አርሚ ኦፊሻልስ ነው። The fall of ጌታ brought the unification movement to successful conclusion። እንግዲህ ይሄ ለሰክሰስ ሙቭመንቱ ሰክሰስ እንዲሆን ወደ ኮንክሉሽን ወይም ደግሞ አንድ መጨረሻ ወደሚቀራቸው መንደርደሪያ አንድ የሚቀራቸው ሀሳብ ሄደዋል ማለት ነው። እሷም ምንድነች? only Rome and Venetia remain to be added። ማን ቀሩ ማለት ነው? ሮም እና ቬኔሺያ ቀሩ። እንግዲህ ሎምባርዲን ከፍራንኮ እንዲሁም ደግሞ ኦስትሪያ ዋር ጦርነት ላይ ተካሄዶ አት ባትል ኦፍ ማጀንታ እና ሳልፌርኖ ላይ ማለት ነው ተካሄዶ ሎምባርዲን አግኝተዋል። እንዲሁም ደግሞ ኪንግደም ኦፍ ሲሲሊ ቱ ሲሲሊዎችን ደግሞ በጋራባልዲ አመራርነት አግኝተዋል። አሁን የሚቀሩት ደግሞ ሮም እና ቬኔሺያ ናቸው ማለት ነው። So on February 1886 Victor Emmanuel assembled the dispute of all states that acknowledge his supremacy at Turin። 1886 ላይ እንግዲህ ኢማኑኤል ምን ሆነ ማለት ነው? የሱን ሱፐርማሲነት ወይም ደግሞ እውቅና ሰጥቷል ማለት ነው። አት ወይ ቱሪን ላይ ማለት ነው። እነዚህን ከተቆጣጠሩ በኋላ ማለት ነው። and his presence he assumed the title king of Italy። ስለዚህ ከኪንግ ኦፍ ፔድሞት ወደ ኪንግ ኦፍ ኢታሊ የመጣበት ነው ማለት ነው። በቪክተር ኤማኑኤል ዘ ሰከንድ ኪንግ ኦፍ ፔድሞት ቼንጅድ ሂዝ ታይትል ቱ ቪክተር ኤማኑኤል ዘ ሰከንድ ዋት ኪንግ ኦፍ ኢታሊ። 4 months later ካርቨር ሃቪንግ ሲን ሂዝ ላይፍስ ወርክ ኒርሊ ኮምፕሊትድ ዳይ። እንግዲህ ከ4 መንዝ በኋላ ግን ካርቨር የሚባል ፕራይም ሚኒስተር ነው። ካርቨር ሞቷል ማለት ነው። በህይወት መስዋዕት ሆኗል ማለት ነው። አፍተር 4 months ማለት ነው። እንግዲህ በሌፍት በኩል ያለው ካሚሎ ካርቨር ነው። በራይት ደግሞ ጉሴፔ ጋራባልዲ ነው። የነበራቸው የነሱ አመራር ለኢታሊያን ዩኒፊኬሽን መስፈን ትልቅ ሚና እንደነበራቸው አይተናል ማለት ነው። The Italian government used the 1860 Austro-Prussia War and the 1870-71 Franco-Prussia War to complete Italian unification። እንግዲህ 1866 ኦስትሮ-ፕሩሺያ ዋር በኦስትሪያና በፕሩሺያ መካከል የተካሄደ ነው። በተካሄደው ጦርነት እንዲሁም ደግሞ 1871 ላይ ደግሞ ፍራንኮ-ፕሩሺያ ዋር በፈረንሳይና በፕሩሺያ ዋር ላይ ኮምፕሊት የሆነ ነው ማለት ነው። እነዚህ ጦርነቶች እንግዲህ ኢታሊያን ዩኒፊኬሽን ይባላሉ። እንግዲህ አውስትሮ ፕሩሺያ ዋር 1866 ሲካሄድ ባትል ኦፍ ሳዶዋ ማለት ነው ተካሂዷል። እንዲሁም ደግሞ 1866 ላይ ያገኘችው ቬኔሺያን ነው። 1870 ላይ ደግሞ ሮምን ነፃ ያወጣችበት ነው ማለት ነው። አት ባትል ኦፍ ሴዳን ማለት ነው። ኢን 1866 in preparation for war against Austria, Bismarck made an alliance with Italy on the basis of that Italy would go to war against Austria on the side of Prussia and in return would get Venetia። እንግዲህ ቢስማርክም ለጀርመን ዩኒፊኬሽን ጊዜ በጣም የሆነ ጎበዝ የሆነ ዲፕሎማት ነው። እሱም ኢታሊያን ከእሷ ጋር እንድትሆንና ቬኔሺያ እንድታስመልስ ስምምነት አቀርቦላት ነበር ለኢጣሊያን። in spite of Italy poor showing, Prussia's success in the war forced Austria to cede Venetia። ኢጣሊያ ምንም እንኳን ፑር ብትሆንም በዛ ስምምነቱ ላይ አካባቢ ወይም ደግሞ ያላት ሚና ትንሽ ቢሆንም ነገር ግን ፕሩሺያ ምን ሰክሰስ ሆናለች? ኦስትሪያን በማሸነፍ ቬኔሺያን ለኢጣሊያን አስመልሳለች ማለት ነው። In 1870 the Franco-Prussia War forced Napoleon II to withdraw France troops from Rome። ደግሞ 1870 ላይ ደግሞ ፍራንኮ-ፕሩሺያ ዋር ናፖሊዮን ከማን የወጣበት ነው ማለት ነው? ከሮም የጦር አባላቶችን ያስወጣበት ነው ማለት ነው። The Italian government therefore sent its
troops and seized Rome in September 1870 ስለዚህ የጣሊያን ገቨርንመንት ሮምን መቼ ያዘ ማለት ነው? ሴፕቴምበር 1870 ላይ የያዘ ማለት ነው። ሶ ሮም ሱን ቢካም ዘ ካፒታል ኦፍ ኢታሊ። ስለዚህ የጣሊያን ዋና ከተማ ከቱሪን ወዴት መጣ ማለት ነው? ወደ ሮም መጣ ማለት ነው።